ጠናስልኝ የታይፕ 1 ዳያቤቲክ ቤተሰቦች በሙሉ ባለፈው ቪዲዮ በቀባውት ቃል መሰረት ቪዲዮዬን ማቅረብ ባለብኝ ሰዓት ባለማቅረቤ በጣም ይቅርታ ጠይቃለሁኝ። ብዙዎቻችሁ በኢሜይል አካውንቴ እንዲሁም ደግሞ ስልክ እየደወላችሁ ምን ነው ቪዲዮሽ ዘገየ ብላችሁ ጠይቃችሁኛል። በራሴ የሆነ ሜዲካል ኢሹ ሰርጀሪ ማድረግ ስለነበረብኝ ቪዲዮዬ በጊዜው ሊተላለፍ አልቻለም። በጣም ይቅርታ ጠየቅኩኝ። ከባለፈው ቪዲዮ ተከታይ የዛሬውን ቪዲዮ ለማቅረብ ሞክራለሁኝ። የባለፈው ቪዲዮ በኢንሱሊን አድሚኒስትሬሽን ወይንም ደግሞ ኢንሱሊን እንዴት እንወጋለን የሚለውን በዛ ዙሪያ ያዘነጥ ነበረ። የተለያዩ አይነት ኢንሱሊኖችን እንዲሁም ደግሞ የተለያዩ መርፌዎችን ወይንም የተለያዩ ኢንሱሊን መውጊያ ዘዴዎችን ለማስረዳት ሞክራለሁኝ። ዛሬ ደግሞ ከዛው በሚቀጥል ኢንሱሊንን ከመስጠታችን በፊት ስፔሻሊ በፋስት አክቲንግ ኢንሱሊን ፋስት አክቲንግ ኢንሱሊን ደግሞ የምንበላውን ምግብ ካርቦሃይድሬት ከቨር ሊያደርግልን የሚችል ኢንሱሊን ሲሆን ያንን ኢንሱሊን ለታይፕ 1 ዳያቤቲክ ፔሸንት ወይንም ህፃን ቤቱ ላለ ሰው ከመውጋታችን በፊት ምን ማወቅ አለብን? መጠኑስ የምንሰጠው ለዛ ምግብ የምንሰጠው ኢንሱሊን መጠን ምን ያህል ነው የሚለውን ሰፋ ባለ ለማስረዳት ሞክራለሁኝ። ሳራ ወይንም ዛህራ ነኝ፣ ህይወት ከታይፕ 1 ዳያቤቲክ ጋር አብረን እንቆይ። ፋስት አክቲንግ ኢንሱሊንን አድሚኒስተር ከማድረጋችን በፊት ማወቅ ያለብን መሰረታዊ ነገሮች አሉ። እነዚህም በመጀመሪያ የምንመገበውን ምግብ ካርቦሃይድሬት መጠን፣ ታርጌት ብለድ ግሉኮሳችንን፣ ኢንሱሊን ቱ ካርብ ሬሽዮ እና ኮሬክሽን ፋክተርን ማወቅ ይኖርብናል። እነዚህን ያልኳቸውን ነገሮች በሙሉ ስቴፕ ባይ ስቴፕ ለማስረዳት ሞክራለሁኝ። መጀመሪያ የምንመገበውን ምግብ ካርቦሃይድሬት መጠን ማወቅ ወደሚለው ልምጣ። በምግባችን ውስጥ ያለውን ካርቦሃይድሬት እንዴት ማወቅ እንችላለን የሚለውን በአጭሩ ለማብራራት ልሞክር። አብዛኛውን ጊዜ አዲስ ዲያግኖሲስ ለሆነ ሰው ወይንም ለሆነ ፋሚሊ በምግብ ውስጥ ያለውን ካርቦሃይድሬት ማወቅ ምናልባት ከባድና የሆነ አዳጋች ነገር ሊመስል ይችላል። ነገር ግን አይደለም። አብረን በምንቆይበት ሰዓት ነገሮች ሁሉ ኖርማል ይሆናሉ፣ ቀላልነቱንም እናያለን። ለምሳሌ በምግቦች ውስጥ ያለውን ካርቦሃይድሬት መጠን የሚዘረዝር ቻርቶች አሉ። ፍራፍሬዎች ውስጥ ብንሄድ የአንድ ብርቱካን ዘለላ ተልጣ አንዷ ዘለላ ውስጥ ምናልባት 10 ግራም ኦፍ ካርቦሃይድሬት ሊኖር ይችላል። ወደ ወይን ወይንም ግሬፕስ ወደዛ ስንሄድ እንደዚሁ 3 ወይንም 4 ፍሬ የሆነ ግሬፕስ ይህንን ያህል ግራም የሆነ ካርቦሃይድሬት ውስጡ ይኖረዋል። አትክልቶችም ጋር ስንሄድ ብዙ ጊዜ አረንጓዴ አትክልቶች በውስጣቸው ብዙ ካርቦሃይድሬት የለም። ነገር ግን ለምሳሌ ድንች በውስጡ ከፍ ያለ መጠን ያለው ካርቦሃይድሬት ይዟል። ስለዚህ አንድ ሚዲየም ሳይዝ የሆነ ድንች 35 ግራም የሆነ ካርቦሃይድሬት በውስጡ አለው። እነዚህን የመሳሰሉ ነገሮችን የያዙ ካርቦሃይድሬት ቻርቶች ይኖራሉ። እንደዚሁም ወደ ምግብ ስንመጣ የበሰሉ ምግቦች ላይ ኖርማል ሆምሜድ የሆነ ፒዛ ለምሳሌ አንድ ስላይስ ፒዛ በውስጡ 15 የሆነ ግራም ካርቦሃይድሬት ይኖረዋል። አንድ ስላይስ ዳቦ ይህንን ያህል ግራም ይኖረዋል። አንድ ብርጭቆ ወተት 15 ግራም የሆነ ካርቦሃይድሬት ይኖረዋል። እነዚህ ነገሮች አንድ ማንኪያ ስኳር ይህንን ያህል ግራም የሆነ ካርቦሃይድሬት ይኖረዋል የሚሉ ሊስቶች ይኖራሉ። እነዚህ ሊስቶች በሙሉ ማጥናት አይጠበቅብንም። ነገር ግን በዕለት ዕለት ኑሯችን ውስጥ እነዛን ቼክ ስለምናደርግ ልናውቃቸው እንችላለን። ያን ያህል ከባድ አይደሉም። በተረፈ ደግሞ በጣም ጠቃሚ የሚሆነው ነገር ሌብል ሪዲንግ ነው። ሌብል ሪዲንግን ለማሳየት ልሞክር። ለምሳሌ ይህ ጁስ ብዙውን ጊዜ ቤት ውስጥ ትጠቀማለች ልጄ ስትሆን ኢሚዲየትሊ የሚሰጣት ይህንን ጁስ ነው። ሰው ሌብል ሪዲንግ ሁልጊዜ ኒውትሪሽን ፋክት ኤኒ ፉድ ላይ ብዙ ፓክ የተደረጉ ምግቦች ላይ ኒውትሪሽን ፋክት አለ። በዲያቤቲክ ኬዝ ኮንሰርን የምንሆነው ቶታል ካርቦሃይድሬት የሚለው ላይ ነው። ሰው በዚህ ጁስ ኬዝ ቶታል ካርቦሃይድሬት 15 ግራም ነው። ይህንን ሙሉ ጁስ ብንጠጣ 15 ግራም የሆነ ካርቦሃይድሬት ውስጡ አለው። ኢሚዲየትሊ ካርቦሃይድሬትን ሪድ ካደረግን በኋላ ከላይ መተን ሰርቪንግ ሳይዝ ማየት ይኖርብናል። ምክንያቱም አንዳንድ ጊዜ ትልልቅ የሆኑ ፓኮች ወደ ሌላ ፓክ ልውሰዳችሁ። ይህንን ኦርጋኒክ የሆነ ሆል ሚልክ ነው። የዚህን ሆል ሚልክ ሌብል ሪዲንጉን እንስራ። ሰው እንዳልኩት ሁሉም ኒውትሪሽን ፋክት አላቸው ፓክ የሆኑ ምግቦች። ቶታል ካርቦሃይድሬት 12 ግራም ነው የሚለኝ። ይህ ሚልክ ትልቅ ነው። ስለዚህ ኢሚዲየትሊ ሰርቪንግ ሳይዙን ማየት አለብን ያልኩት ለዛ ነው። ሰው ይህ 12 ግራም የሆነ ካርቦሃይድሬት የሚሰራው ሰርቪንግ ሳይዝ ላይ ስንመጣ አንድ ካፕ ይላል። ስለዚህ ለአንድ ብርጭቆ ብቻ ነው 12 ግራሙ። ይህ ሙሉውን 12 ግራም አለው ብለን ብንጠጣ
ትልቅ ስህተት ውስጥ እንገባለን ማለት ነው። ሶ በዚህ መሰረት ፓክ በተደረጉ ምግቦች ውስጥ ያለውን ካርቦሃይድሬት በቀላሉ ልናቀን እንችላለን ማለት ነው። ኤኒዌይስ ምግብ ከመብላታችን በፊት የምንበላው ምግብ ካርቦሃይድሬት መጠን ማወቅ ይኖርብናል። ምክንያቱም ፋስት አክቲንግ የምንለው ኢንሱሊን የምንወጋው ሁል ጊዜ በምንመገበው ምግብ ውስጥ ያለውን ካርቦሃይድሬት መጠን ከቨር እንዲያደርግልን ነው። ከዚህ በፊት እንደገለጽኩት ሎንግ አክቲንግ ኢንሱሊን በቀን አንዴ ጠዋት ላይ የሚወጋ ሲሆን በደማችን ውስጥ ለ24 ሰዓት ሰርኩሌት በማድረግ የደማችን ውስጥ ያለውን የስኳር መጠን ባላንስ በማድረግ የሚሰራ ነው። ነገር ግን በምንመገብበት ሰዓት እስፔሻሊ ህፃናት ካርቦሃይድሬት ያላቸውን ምግቦች መከልከል የለባቸውም። የሚመገቡበት ሰዓት በሙሉ ኢንሱሊን መስጠት ስላለብን የሚመገቡትን ካርቦሃይድሬት ማወቅ በጣም ጠቃሚ ነው ማለት ነው። በመቀጠል ደግሞ ታርጌት ብለድ ግሉኮሳችንን ከ12 ዓመት በታች የሆኑ ህፃናቶች ኖርማል ብለድ ግሉኮስ ከንሲደር የሚደረገው ከ80 እስከ 180 ድረስ ያለው ነው። ነገር ግን በሐኪሞች ለእነዚህ ህፃናት ታርጌት ብለድ ግሉኮስ ተብሎ አሳይን የሚደረገው 120 ነው። 120 ታርጌት ብለድ ግሉኮሳቸው ሲሆን ከዛ ዝቅ አለ ማለት እስከ 80 ድረስ ባለው ሬንጅ ውስጥ ሎ ሆኑ ማለት አይደለም፣ ወይንም ከፍ ብሎ እስከ 180 ሲሄድ ሀይ ሆኑ ማለት አይደለም። ይህ ታርጌት ብለድ ግሉኮስ አሳይን የሚደረገው በህክምና ባለሙያዎች ሲሆን እንደ ህፃናቱ እድሜ ይወሰናል ማለት ነው። በሶስተኛ ደረጃ ደግሞ ማወቅ ያለብን ኢንሱሊን ቱ ካርብ ሬሽዮ የሚባለውን ካልኩሌሽን ነው። ኢንሱሊን ቱ ካርብ ሬሽዮ ማለት ምን ያህል ኢንሱሊን ለምንመገበው ምግብ ውስጥ ያለውን ካርቦሃይድሬት ከቨር ሊያደርግልን ይችላል የሚለውን ነው። ይህ ኢንሱሊን ቱ ካርብ ሬሽዮ እንደዚሁ አሳይን የሚደረግልን በጤና ባለሙያዎች ሲሆን፣ ለምሳሌ ለአንዳንድ ሰዎች አንድ ዩኒት ኦፍ ኢንሱሊን ከቨር ሊያደርግላቸው የሚችለው 20 ግራም የሆነ ካርቦሃይድሬትን ነው ተብሎ አሳይን ሊደረግላቸው ይችላል። አንዳንድ ጊዜ ደግሞ በጣም ትናንሽ ለሆኑ ህጻናቶች ሃፍ አ ዩኒት 0.5 ወይም ሃፍ አ ዩኒት ኦፍ ኢንሱሊን 20 ግራም የሆነ ምግብን ከቨር ሊያደርግ ይችላል በሚል ሐኪሞቹ አሳይን ያደርጋሉ። ይህንን አሳይን ሲያደርጉ የዛን ህፃን እድሜ፣ ባዲ ዌይት እንዲሁም ደግሞ የአመጋገብ ስልቶቹን ያማከለ ሲሆን በአንድ ጊዜ ይህ ነው ብለው አይወስኑም። ብዙውን ጊዜ የሚገኘው በትራያል ኤንድ ኤረር ነው። ሰው ዛሬ ሃፍ ዩኒት አሳይን አድርገው ከሆነ ይህ ካልኩሌሽን የማይሰራ ከሆነ ያ ማለት በዛ ካልኩሌት የተደረገው ኢንሱሊን ሁል ጊዜ ብለድ ግሉኮስን ሀይ የሚያደርግ ከሆነ እንደገና ወደ አንድ ዩኒት ይቀየራል። አንድ ዩኒትም የማይበቃው ከሆነ 1.5 ዩኒት እየተደረገ የተለያዩ ዩኒቶች አሳይን ይደረግና መጨረሻ ላይ ቱ ሰም ኤክስቴንት የሆነ ቦታ ላይ አጀስት ይደረግለታል ማለት ነው እሱም። ነገር ግን ይህ ኢንሱሊን ቱ ካርብ ሬሽዮ ለዛ ህፃን ሁል ጊዜ እስከ መጨረሻው በዛ ይቀጥላል ማለት አይደለም። ከተወሰነ ወራት በኋላ የአመጋገብ ስልት፣ ዌይት ጌይን፣ እድሜ ለውጥ፣ ሆርሞናል ቼንጆች፣ የተለያዩ ነገሮች ስለሚኖሩ ያ ኢንስካርብ ሬሽዮ በቂ ካልሆነ እንደገና አጀስት እንደ ጊዜው እንደ ሁኔታው አጀስት ሊደረግ ይችላል ማለት ነው። በአራተኛ ደረጃ ደግሞ ማወቅ ያለብን ኮሬክሽን ፋክተር ነው። ይህ ኮሬክሽን ፋክተር ደግሞ እንዲሁ አሳይን የሚደረገው በህክምና ባለሙያ ሲሆን ኮሬክሽን ፋክተር ማለት ደግሞ የአንድ ታይፕ 1 ዳያቤቲክ ታማሚ ብለድ ግሉኮስ ሀይ በሚሆንበት ሰዓት ያንን ሀይ የሆነ ብለድ ግሉኮስ ወደ ኖርማል ሌቭል ለመመለስ ምን ያህል ኢንሱሊን ብንሰጠው ሊያስተካክልልን ይችላል የሚለው ነው የሚሰራው። ያ ማለት ለምሳሌ አንድ ዩኒት የሆነ ኢንሱሊን የአንድ ሰውን ብለድ ግሉኮስ በ60 መጠን ከፍ ያለውን ሊያወርድለት ይችላል፣ ወይንም ደግሞ 1.5 ኢንሱሊን በ60 ከፍ ያለውን ሊያወርድ ይችላል፣ ወይ ደግሞ 0.5 ኢንሱሊን የአንድ ብለድ ግሉኮስን በ30 ከፍ ያለውን ሊያወርደው ይችላል። እንደዛ እየተባለ አሳይን ይደረጋሉ። ሰው ግራ ላጋባችሁ ሲምፕል ካልኩሌሽኖችን እንሰራለን ዛሬ አብረን በቀላሉ ፋስት አክቲንግ ኢንሱሊንን እንዴት አድሚኒስተርን ማድረግ እንደምንችል ለማስረዳት እሞክራለሁኝ። አብረን እንቆይ። ሰው እስቲ ሲምፕል ካልኩሌሽንን እንስራና እስካሁን የገለጽኳቸው ነገሮች በቀላሉ ለማየት እንሞክር። ስለዚህ ወደ እኔ ቤት ልመለስ እንደለመድኩት። ሰው ጠዋት ልጄ ከእንቅልፏ ተነሳች፣ ኖርማሊ የማደርገው ምግብ ከመብላቷ በፊት ብለድ ግሉኮሳ መለካት ነው። ሰይ ለት ሰይ ዛሬ ጠዋት ስንለካት ብለድ ግሉኮሳ 180 ነው። ይህ ማለት ከታርጌቷ ከፍ ብሏል። ታርጌቷ መሆን የነበረበት 120 ነው። 180 በጣም ሀይ ነው ማለት አይደለም፣ ግን ሞርኒንግ ላይ ኖርማሊ ፋስቲንግ ብለድ ግሉኮስ ስለሚሆን ከ120 ዝቅ ቢል ይመረጣል። ቁርስ ላይ ፒዛ እና ሚልክ ልትጠጣ ነው ልበል።
ኖርማሊ በምትጠጣው ብርጭቆ ሚልክ ውስጥ 15 ግራም የሆነ ካርቦሃይድሬት አለ። አንድ ስላይስ ኦፍ ፒዛ እንደዚሁ 15 ግራም ይሆናል። ቶታሊ 30 ግራም የሆነ ምግብ ልትመገብ ነው ማለት ነው። በጤና ባለሙያዎች አሳይን የተደረገላት ኢንሱሊን ቱ ካርብ ሬሽዮ ደግሞ አንድ ዩኒት ኦፍ ኢንሱሊን ፎር ኤቭሪ 20 ግራም ኦፍ ካርቦሃይድሬትስ ማለት ነው። ሶ 20 ግራም ከበላች ሁልጊዜ አንድ ዩኒት ኦፍ ኢንሱሊን ያስፈልጋታል ማለት ነው። ስለዚህ ኢንሱሊን ቱ ካርብ ሬሽዮ ካልኩሌሽኑ ቶታል ግራም ኦፍ ካርቦሃይድሬት ቱ ቢ ኢትን ኦቨር ኢንሱሊን ቱ ካርብ ሬሽዮ ነው። ይህ ማለት ደግሞ አሁን ልትበላ የተዘጋጀችው ምግብ 30 ግራም ካርቦሃይድሬት በውስጡ ሲኖረው ያንን ለ20 ማካፈል ማለት ነው። ይህ ደግሞ መውሰድ ያለባትን ኢንሱሊን 1.5 ያደርገዋል ማለት ነው። ስለዚህ ልጄ ቁርሷን ስትመገብ መውሰድ ያለባት ለምግቧ እዚህ ጋር ልብ ማለት ያለብን ነገር የምትመገበው ምግብ ከቨር ሊያደርግ የሚችለው ኢንሱሊን 1.5 ወይም 1.5 ዩኒት ኦፍ ኢንሱሊን ብቻ ነው። ነገር ግን መርሳት የሌለብን ነገር ብለድ ግሉኮሳ ደግሞ ታርጌቱ 120 ቢሆንም ከኖርማል ከፍ ብሏል። ስለዚህ ያንን ደግሞ ሃይ የሆነ ብለድ ግሉኮስ ከቨር ሊያደርግልን የሚችል ኢንሱሊን ያስፈልገናል። በዚህ ጊዜ ደግሞ ኮሬክሽን ፋክተርን ልንጠቀም ነው ማለት ነው። እንዲሁም ኮሬክሽን ፋክተር በሐኪሞች አሳይን የተደረገላት ኮሬክሽን ፋክተር አንድ ዩኒት ኦፍ ኢንሱሊን ፎር ኤቭሪ 60 ሚሊግራም ፐር ዴሲሊትር በሆነ ሃይ የሆነውን ብለድ ግሉኮስ ለመቀነስ ማለት ነው። ያ ማለት 120 ታርጌቷ ነው። ከዛ በላይ ኤቭሪ ለምትጨምረው ለኤቭሪ 60 ዋን ዩኒት ያንን ብለድ ግሉኮስ ሊያወርድ ይችላል ማለት ነው። ሰው በካልኩሌሽን ስናስቀምጠው ክረንት ብለድ ግሉኮስ ማይነስ ታርጌት ብለድ ግሉኮስ ይኖራል ኦቨር ኮሬክሽን ፋክተር ማለት ነው። ይህ ማለት ብለድ ግሉኮሳን ስለካጠዋት 180 ነበረች። ከ180 ላይ ሲቀነስ ታርጌት ብለድ ግሉኮሳ ታርጌት ብለድ ግሉኮሳ 120 ነው ብለናል፣ 60 ይሆናል። ኮሬክሽን ፋክተሯ ደግሞ ኤቭሪ ዋን ዩኒት ለ60 ግራም ፐር ዴሲሊትር ነው ብለናል። ያንን እናካፍለዋለን፣ ዋን ዩኒት ይመጣል ማለት ነው። ስለዚህ ቶታሊ መስጠት ያለብን ለምትመገበው ምግብ 1.5 ዩኒት ኦፍ ኢንሱሊን ሲደመር አንድ ዩኒት ደግሞ ሃይ ብለድ ግሉኮስን ለማስተካከል የሚሰጥ ማለት ነው። ቶታሊ 2.5 የሆነ ኢንሱሊንን ከቁርስ በፊት መውጋት ይኖርብናል ማለት ነው። ሶ በዚህ ሁኔታ ለሚቀጥለው ምግብ ሰዓት እስኪደርስ ቢያንስ ለአራት ሰዓት ከሶስት እስከ አራት ሰዓት ድረስ በዚህ ኢንሱሊን ይቆያሉ ህፃናቶች ማለት ነው። ይህ ማለት ግን ያው ህፃናት እስከሆኑ ድረስ ራሳቸው አንዳንዶቹ ከዚህ በፊት እንደገለጽኩት የሚሰማቸውን ስሜት ሊነግሩን አይችሉም። እኛ ቤተሰቦች ሁልጊዜ ልናቅላቸው ይገባል። ሎውነት ከተሰማቸው ሎውናቸው ብለን ካሰብን ኢሚዲየትሊ ሄደን እንደተለመደው ከጣታቸው ላይ ደም በመውሰድ ቼክ ማድረግ ይኖርብናል። ለው ከሆኑ ጣፋጭ ነገር በመስጠት ያንን ስኳር መጠን እንደገና ከፍ ማድረግ ይኖርብናል። ሃይ ናቸው ብለን ካሰብን ደግሞ አሁንም በዚሁ በኮሬክሽን ፋክተር ካልኩሌሽን የተወሰነ አማውንት ኦፍ ኢንሱሊን በመስጠት ያንን ብለድ ግሉኮስ ማውረድ እንችላለን ማለት ነው። ነገር ግን ብለድ ግሉኮስ በምንለካበት ሰዓት ምግብ በበሉ በጥቂት ደቂቃዎች ውስጥ ወይንም በአንድ ሰዓት እና በሁለት ሰዓት ውስጥ መሆን የለበትም። በእነዚህ ሰዓት ውስጥ የምናገኘው ሃይ ከሆነ መደናገጥ የለብንም። ያንን ሃይ ለማውረድ መሞከር የለብንም። ምክንያቱም ምግብ ከበላን በኋላ ብለድ ግሉኮሳችንን ብንለካ ሁል ጊዜም የሚያሳየን ሃይ ነው። ምክንያቱም ገና ኢንሱሊን በሰውነታችን ውስጥ ሰርኩሌት እያደረገ ስለሆነ ያን የበላነውን ምግብ ወደ ኖርማል ሌብል ብለድ ግሉኮሳችንን በደማችን ውስጥ እያወረደልን ስላልሆነ ማለት ነው። በአጠቃላይ በዚህ መንገድ የታይፕ 1 ዳያቤቲክ ታማሚ ፋስት አክቲንግ ኢንሱሊን ለሚመገበው ምግብ ካርቦሃይድሬት ከቨር ለማድረግ ጠዋት ከቁርስ ጋር፣ ምሳ ሰዓት ላይ፣ በመሀል ስናክ ካለ ስናክ ላይ፣ እንዲሁም ደግሞ በራት ላይ ፋስት አክቲንግ ኢንሱሊንን የሚወጉበት ሪዝኑ ይህ ነው ማለት ነው። በነገራችን ላይ በዚህ ሁኔታ ልጄን ትሪት ያደረግኩት ምናልባት ለአንድ ዓመት ያህል ነው። ከዛ በኋላ ግን ቴክኖሎጂ እንዳልኩት ከተቀየረ በጣም ቆይቷል። ኢንሱሊን በመርፌ በሞጋት አንጠቀምም። ኢንሱሊን ፓምፕ ቴክኖሎጂ ውስጥ ገብተናል። ኢንሱሊን ፓምፕ ነው አሁን የምንጠቀመው። እኔ ምንም አይነት ካርብ ካልኩሌሽን ውስጥ አልገባም። ፓምፑ ራሱ ነው ካልኩሌት የሚያደርገው። ዲ ኦንሊ ቲንግ ፓምፑን ፊድ የማደርገው የምትመገበውን ካርቦሃይድሬት ነው። 45 ግራም ወይንም 60 ግራም የሆነ ምግብ ልትበላ ነው እለዋለሁኝ። ከረንት ብለድ ግሉኮሳን የሚያነብ ሲጂኤም የምንለው ሞኒተሪንግ መሳሪያ አለኝ። ፊንገር ስቲክም አላደርግም።
24 ሰዓት ይነግረኛል ብለድ ግሉኮሳሚን ላይ እንዳለ ስልኬ ላይ ነው ማየው ብለድ ግሉኮሳሚን ያህል እንደሆነ ያንን ፊድ አደርጋለሁኝ ለኢንሱሊን ፓምፑ ያንን ካልኩሌት አድርጎ የሚያስፈልጋትን ኢንሱሊን ዴሊቨሪ ያደርግላታል ወይንም ይሰጣታል ማለት ነው። እሱ በሚቀጥለው ፕሮግራም ስለ ኢንሱሊን ፓምፕ ቴክኖሎጂ ለማስተማር ሞክራለሁኝ። እስካሁን በተከታታይ ያስተማርኳቸው ትምህርቶች በኮመን የሆኑ የኢንሱሊን መርፌ አድሚኒስትሬሽን ወይንም ኢንሱሊን መርፌ አሰጣጥን ነው። ይህ የሆነበት ምክንያት ደግሞ እስካሁን ድረስ በዓለም ዙሪያ ዲያቤቲክ ማኔጅ እየተደረገ ያለው በኢንሱሊን መርፌ በኢንሱሊን ፔን እና በፔን ኒድሎች ነው። ብዙ ህጻናቶች አሉ አይደለም የኢንሱሊን ፓምፕን ቴክኖሎጂ በስነ ስርዓት ኢንሱሊን መርፌና ኢንሱሊን ራሱን ማግኘት የማይችሉና በተቻለኝ መጠን ዲያቤቲክ ህጻናት ላላቸው ቤተሰቦች ትምህርቱን ለማድረስ በሚል ነው። አስተያየቶቻችሁ አይለዩኝ፣ ምክራችሁ አይለየኝ። በሚቀጥለው ቪዲዮ እስከምንገናኝ እንግዲህ ፕሊስ ይሄንን ፕሮግራም ከወደዳችሁት የታይፕ 1 ዲያቤቲክ ቤተሰብ በሙሉ ሼር እንድታደርጉልኝ አደራ አላለሁኝ። ቪዲዮን ከወደዳችሁት ደግሞ ላይክ፣ ሰብስክራይብ ማድረግ አትተው። በሚቀጥለው ፕሮግራም እስክንገናኝ ቸርን ሰብት ላለው አመሰግናለሁ።